በበጎ ስራ ላይ የተሳተፉ ግለሰቦች በሽማግሌዎች ምርቃት ታጅበው የምስጋና ሰርቲፊኬት ተበረከተላቸው። ሚስተር አብነት ወንድም ካሊድ ሚካኤል ለገሰና ዘካርያስ ኪራውስ ለሰሩት በጎ ስራ ሽማግሌዎች ምርቃት ታጅበው የምስጋና ሰርቲፊኬት ተሰጥቷቸዋል። በአዲስ አበባ በጎ ስራቸው የተቸገሩ ሰዎች እንዲረዱና ህክምና እንዲያገኙ በማድረግ የሚታወቁት ሚካኤል ለገሰ የሰሊሆም የአምሮ መርጃ ማዕከል መስራች ማስተር አብነት ከበደ ወንድም ካሊድ ዘካርያስ ኪራውስ ምስጋና ሰርቲፊኬት ተሰጥቷቸዋል። ልጅ በነበርኩ ሰዓት የናቴን እግር ያጠብኩ ያባሴ ነገር ያጠብኩ እግራቸው ስር ቁጭ ብዬ እጃቸውን ይዤ ነበር ያደኩት። እግራቸውን ሲያጠብ እንዲህ ብዬ ጠይቃቸዋለሁ፣ እግራቹን አጥብ ያለው አሁን መርቆኝ ላቸዋለሁ። ተባረክ እደግ ስሎኝ አይ ይሄ ትንሽ ነው በደም በመርቆኝ ላቸዋለሁ። በል ተባረክ በል እደግሉኛለሁ በደም በመርቆኝ ላቸዋለሁ። ዘርህ ይባረክ የምትሰጠውን አትጣ ወተሰት ገባ ሰላም ይብዛ ክፉ ከፊት ይነሳ ለተራቡት ለተጠሙት ሰጪ ያድርግህ ብለው አባቴና እናቴ መርቀው ዛሬ ከቤት ሲወጣ ሰጪ ነኝ ወደ ቤት ሲገባ ሰጪ ነኝ። በእናቶች ፊት ዝቅ ብዬ ምርቃት እየተቀበልኩ የተሳካና የቀና መንገድ ይሄርኩ ለዛሬ ለዚህ ክብር እንዲገኝ ፈጣሪ ፈቅዶኝ እዚህ ቦታ ተገኝቻለሁ። የመስጋናው ሰርቲፊኬት የተሰጣቸው የጉልሌ ክፍለ ከተማ አስተዳደር ከኤሴክ ዴኮርና የኤቨንት አርጋን ይዘር ጋር በመተባበር የህይወት ልምዴ ለአዲሱ ትውልድ በሚል መሪ ሐሳብ የተለያዩ የህብረተሰብ ክፍሎች ታዋቂ ግለሰቦች፣ የሀገር ሽማግሌዎች፣ በጎ ስራ የሚሰሩ አክቲቪስቶች፣ አርቲስቶች በተሳተፉበትና ባለውለታ አባቶችና እናቶች በተመሰገኑበት እንዲሁም ባለሀብቶች ለተለያዩ የልማት ስራዎች አስተዋጽኦ ባደረጉበት የውይይት መድረክ ላይ ነው። የህይወት ልምዴን ለአዲሱ ትውልድ በሚል መሪ ቃል ይህን ፕሮግራም አዘጋጅተናል። ስናዘጋጅ ከተለያዩ አካላት ጋር በጋራ በመሆን በዋናነት ኤሴቅ የማስታወቂያና ኢንተርቴንመንት በጋራ ሆኖ ከክፍለ ከተማው የሴቶች ሕፃናት እንደዚሁም ፋይናንስ ጽፈት ቤት ጋር በጋራ ሆነን በጉዳዩ ላይ ተነጋገረን። በዛ መሰረት ዛሬ ላይ እንግዲህ በርካታ አባቶች በዚህ ፕሮግራም ላይ ተገኝቶ ለልጆቻቸው አርአያ እንዲሆኑ በዚህም አጋጣሚ ደግሞ ወጣትም ሆኖ መልካም ስራ እየሰሩ ያሉ በጎ ተግባር እየፈጸሙ ያሉ ተምሳሌት ለወጣቶች ሊሆኑ የሚችሉ ወጣቶችንም ጋብዘናል። ይሄ ልምድ እንግዲህ እስከታች ሁሉም አካባቢ ላይ እንዲሰፋ ታሳቢ ያደረገ ፕሮግራም ነው። በጎ ስራን ማዕከል በማድረግ ሁሉም በሚያግባቡ እንደገና እርስ በርስ በሚደጋገፉባቸው ጉዳዮች ላይ ትኩረት ሰጥተን እንድንሰራ በይበልጥ ደግሞ ለዚህ ትልቅ ምሳሌ ሊሆኑ የሚችሉ አባቶች በማክበርና እውቅና በመስጠት ይህን ፕሮግራም እንድናካሄድ ታሳቢ ያደረገ የሀገር ሽማግሌዎች የበጎ ፈቃድ ተግባራት ያከናወኑ ወጣቶችን በመድረኩ የመረቁ ሲሆን፣ የጉልሌ ክፍለ ከተማ አመራሮች አረጋውያንን ጋቢ በማልበስ አክብረዋል። በፕሮግራሙ ላይ የክፍለ ከተማውና የወረዳ አመራሮች፣ ታዋቂ ግለሰቦች፣ ለሀገርና ለሕዝብ ሌት ተቀን ያገለገሉ አባቶችና እናቶች ጥሪ የተደረገላቸው እንግዶች ተገኝተዋል።